በቅዳሜ ከሰዓታችን ዛሬ አዲስ ፕሮግራም ወደ እናንተ ይዘን መጣለን ጸይ ገበያ ተወጣለች ቅዳሜ ገበያ እንወጣና እንፈልገው ነገር ስንገዛ ምንድነው ማወቅ ያለብን ስንገዛ ብዙ ነገር ማወቅ ያለብነው እንጂም ስንል ብዙ ጊዜ ምን ለብሳችሁ ልብሶች ከላባችን ጋር ምናምን አብረው ማይዱ ሊሆን ይችላል ብዙ ነገሮች አገጠሙ ኳሊቲ የሚባል ነገር አለ ስለዚህ ዋጋው ላይ ብቻ አይደለም ማተኮር ያለብን ዋጋ ላይ የሚቀንሰው ላይ ብቻ ሳይሆን ማተኮር ያለብን የሚያስፈልገን ነው ገበያ ላይ ተወጣና ጸይ ምን ለሚያስፈልገን ታሳየናለች መልካም ገበያ ጸይ ወደ ገበያ ቻው መልካም ገበያ ቻው ገበያ ይወጣው ነው መግዛት የፈለኩት የስፖርት ልብሶችን ነው ስለ ስፖርት አልባሳት ብዙ ቀጥ የለኝም ስለዚህ ዋናው የተባለ የስፖርት ትጥቅ አምራች ድርጅት ደርሻለሁ ስራ አስኪያጁ ሀብተ ስላሴ ይባላል እንኳን ደህና መጣሽ እንኳን ደህና ቆይ እንግዲህ የስፖርት ትጥቅ የሚፈልጉ በጣም ብዙ ድርጅቶች ግለሰቦች ይኖራሉ እና እኔም ለቤቶቼ ለወዳጆቼ ማየት ፈልጌ ነው የመጣሁትና እስኪ አመራረቱን እና እንዴት ነው የሚሰራው የሚለውን እና ኳሊቲውን እንጨምር በጣም ደስ ይላል ባዶ እንት እንዳለሽ ቡና ቡና የጀበና ቡና ልጅ የጀበና ቡና ከነጣኑ ከነጣኑ ጨርቁ በላ በራሱ ይለያል አይደል የበትክክል ይለያል ስፖርት ልብስ አዎ የስፖርት ልብሶች ማንኛውም የስፖርት ልብስ አብሶ ለዚህ ለአካል ብቃት እንቅስቃሴ እና ለሌሎች የሚሆኑ ማን ፖሊስተር ነው መሆን ያለባችሁ ማለት ነው ፖሊስተር የሚመረጠው ምንድነው መሰለሽ አንደኛ ላባ ያይዝም ሁለተኛ ደግሞ ታጥቦ ቶሎ ይመረቅ እንትኖች አሉ አይቆይም አይደለ አዎ የስፖርት እንቅስቃሴ ላይ ለምሳሌ የአካል ብቃት እንቅስቃሴ ላይ ስትሰሪ አንቺ አሁን ጂሙ ስትሰሪ ላብ ሰውነትሽ ላይ መያዝ የለበትም ያ ላብ ከያዘ ምንድነው የሚሆነው አንደኛ ከሰውነትሽ ውስጥ ሙቀት መውጣት መቻል አለበት ኮተን ለብሶ ታዲያ ለምንድን ነው የሚሰሩት እሱ የአለማወቅ ብዙ ጊዜ አው ሹራባ ቲሸርቶች በትክክል በትክክል እና እንደነዚህ አይነት ነገሮች ምንድነው ኮተን ያው በባህሪው ኮተን የሚፈልግባቸው የምርት አይነቶች አሉ ነገር ግን ለስፖርት አልባሳት ፖሊስተር ነው መሆን ያለበት ላብ ስለማይዝ ላብ ከሰውነት ስለማያስወጣ ሌላው ቀይ እዚህ ጋር ደግሞ ያዩት አሁን ለምሳሌ ይሄን እዚህ ጋር ይተው ይሄ እቺ ምንድነው በትክክል አሁን ይሄ በኋላ ምን ግን አረሳው አረሳው ነገር እቺ ምንድነው ይከታ ይሄ ምን አለ መሰለሽ በከዚህኛው ማቴሪያል የገባበት ዋናው ምክንያት ለዲዛይን ወይ እንዲያመር አይደለም ብዙ ጊዜ ላብ ከዚህ ሰውነት ይወጣል ከዚህ ወጣው መውጣት መቻል አለበት ልክ ላብ ወደዚህ መውጣት መቻል አለበት ስለዚህ ሰውዬው ወይንም አካል ብቃት እንቅስቃሴ ወይንም የሚጫወተው ሰው የሰውነት ሙቀቱ ምን ያደርጋል ማለት ነው ይጠብቅለታል ኦኬ ይሄ እነዚህ ፐርፐዝሊ ናቸው ማለት ነው ብዙ ጊዜ እንደዚህ ይደረጋሉ የተለያየ አይነት ቦታሽ ላይ ይደረጋሉ ይሄ ቦዲ ማፒንግ የሚባል አለ ብዙ ጊዜ ሙቀት የሚወጣባቸው ቦታዎች ይሄ ጭንቅላት ላይ እንደዚህ ብብቶች የተለያየ ሰውነት ክፍሎች ላይ ሙቀት ስለሚወጣ እነዚህ ሙቀቶች ደግሞ ከሰውነት መውጣት መቻል አለባቸው ለዛ ነው ልብሶቹ ላይ እንደዚህ የሚደረጉት ማለት ነው አዎ ስለዚህ አሁን የእናንተ ዋናው የትጥቅ እንግዲህ ዋናው ስለ ዋናው ሐሳብ ሳይሆን ዋናው ነው ራሱ ስሙ ዋናው ነው የስፖርት ትጥቅ አምራች ካምፓኒ ነው እንግዲህ ሀብቴ ጋርመንት ማለት ሌሎችም አሉት አይደለ ግን ይሄኛው በዋናነት የስፖርት ትጥቅ ብቻ ነው ስለዚህ ለጂም የሚሆኑና ለተለያዩ ስፖርታዊ እንቅስቃሴዎች ነው ስፔሻሊ ግን እግር ኳስ ላይ በጣም አሁን በጣም ማጆሪቲ እየሰራን ያለ ነው እኛ ሀገርም ባለም አቀፍም ብዙ እንትን ያለው እግር ኳስ ነው ኦልሞስት 80% የሚሆነው ምርቶቻችን እግር ኳስ አሉት ግን አትሌቲክስ ደግሞ እኛ ሀገር በጣም ስለሚያስተር የአትሌቲክስ ልብስ እንደዛ ነው ቀደም ያልነገርኩሽ አሁን በእግር ኳስ ነው ያየነው የአትሌቲክስም ልብስ ራሱን ይቻለ ከሰውነት ምክንያቱም በጣም አትሌቶች ረጅም ርቀት ነው የሚሮጡት እና ራሳቸው ይሄ የሚለብሱት ልብስ በጣም ላይት ማቴሪያል መሆን መቻል አለበት አለበለዚያ የልብሱ ጄስ የሚባለው ወይንም ክብደቱ በጨመረ ቁጥር ሩጫውን በሚፈለገው ፍጥነት ያከብዳል አዎ ስለዚህ አሁን የገባኝ ምንድነው ሀብቴ የስፖርት ትጥቁ በራሱ ማሊያው በራሱ ስፖርተኛው ላይ የሚያመጣው ነገር አለ ምቾቱ ዋናው ነው ማለት ካልተመቸው
ሽንፈት የሚባለው ነገር ጋር ይገናኛል ማለት ነው። እንደዛ ስቤ ስለማላውቅ ነው። ስለዚህ በደንብ ምቾቱ ላይ ነው የሚሰራው ማለት ነው። ሙያ የሚጠይቅ ነገር ነው። አሁን እነዚህ ቅድም የነገርኩሽ ቴክኒክ አለ። በቀላሉ እዚህ ጋር ለሰይሽ ለምሳሌ አንድ ተጫዋች እግር ኳስ ተጫዋች እየተጫወተ ይሄ ቁምጣው በትክክል ካልተሰፋ 90 ደቂቃ ስለለበሰው ልብስ ማሰብ ይቻላል። 90 ደቂቃውን በሙሉ ማሰብ ያለበት ምንድነው? ሜዳው ላይ የተሰጣውን ተልእኮ ማወጣት ነው። ስፌቱ ትንሽ ከረበሸው 10 ልብሱን ወደ ላይ ከፍ የሚያደርግ ከሆነ ኮንሰንትሬሽን ይወስድበታል። ያ ደግሞ ምን ያመጣል? የኮንሰንትሬሽን ወይንም ፎከስ የማድረግ ችግር ያመጣበታል። ፎከስ ካላደረገ ደግሞ ተጫዋቹ ውጤታማ ላይሆን ይችላል። እና የእግር ኳስ ማነው የስፖርት አልባሳት እግር ኳሱ ላይ ስናየው በጣም ትልቅ ተጽዕኖ ያመጣል። ተጫዋቾች በሜዳ ላይ ደግሞ ቆንጆ መሆን መቻል አለባቸው። ማማር ግዴታ ነው። አንዳንድ ኳስ ሳይችል እኮ በቃ አይተነው ራሱ ምን ወደ ተጫዋች አለ ልብስ የሚያምርበት አለ። አዎ የአርሰናል ተጫዋች ነበር እኔ ደስ ግዴታ ነው። ይሄ ፋሽን በጣም አሁን እኔ ከአርሰናል ተጫዋች ዋልኮትን ነበር ማቀውና ጨዋታው ነው ወይስ ምንድነው ይሉኝ ነበር ሬዲዮ ላይ አስተውሳለሁ። እግር ኳስ ተጫዋች ታውቂያለሽ ያው ብዙ ማስተዋወቂያዎችን ይሰራሉ፣ ብዙ ተከታዮች አሏቸው። ስለዚህ ደግሞ ማማር አለባቸው በልብሳቸው የሚያምሩ በጣም አሉ። አሁን እኛ ፕሪሚየር ሊግ የምንሰራላቸው ወደ 7 ቡድኖች አሉ። እንግዲህ እዛ ውስጥ ያሉት እድሜያቸው ወጣቶች ናቸው፣ ብዙ ተከታዮች አሏቸው። ስለዚህ ሁሌም የሚጨነቁት ነገር ምንድነው? ማሊያው በኢቢኤስቲቪ ይተላለፋል ታያለሽ፣ የኛ ሀገር ፕሪሚየር ሊግ ይተላለፋልና ብዙ ሰው ያያቸዋል። ስለዚህ ፊት ማማር መቻል አለበት። ስለዚህ በዛ ምክንያት ተጫዋቾቹን ፕሮፌሽናሎቹን እያንዳንዱ ተጫዋቾቹን ልኬት እንወስዳለን። በዛ ምክንያት እንደዛ አይነት ነገር እናደርጋለን። ሳይዙን ሁሉንም የሚያማከለ ለማድረግ ጥረት እናደርጋለን። ስለነሱ ምቾትና ልኬታቸው ካነሳን ግን በጣም ብዙ አይነት ማሊያ ነው ከገባ ያየሁት። ለተለያዩ ካምፓኒዎች፣ ለተለያዩ ድርጅቶች፣ ለተለያዩ ክለቦች ነው የምታዘጋጁት። እስኪ ለማን ለምሳሌ? እኛ እንግዲህ በዋናው ስር ዋናው የጤና ቡድን የምንለው አለ። ማንኛውም ሰው በቡድን ተሰብስቦ እግር ኳስ መጫወት ይፈልግ፣ በግለሰብ ሊሆን ይችላል፣ በድርጅት ሊሆን ይችላል፣ የተለያዩ ሰው እነሱ ከስተም ዲዛይን እንሰራላቸዋል። እነሱ ብቻ የሚለብሱት አይነት ከሀያ ጀምሮ ልብስ እናመርትላቸዋለን። አንደኛው እሱ። በቀጣይ ፕሮፌሽናል ሊግ ደግሞ የሚጫወተዋል ክለቦች፣ ለምሳሌ እግር ኳስ እናደለ እያወራን ያለ ነው። እግር ኳስ ላይ ከእኛ ጋር የሚሰሩ 7 የፕሪሚየር ሊግ ተሳታፊ ክለቦች አሉ፣ የኢትዮጵያ ብሔራዊ ቡድን የሴቶቹን ጨምሮ ማለት ነው። እዚህ ጋር ደግሞ ያሉት የኤሴፋና ያው በአሜሪካ ውስጥ የሚደረግ የኢትዮጵያኖች ፌስቲቫል አለ፣ ሁልጊዜ በየኤሴፋና ማለት ነው። እሱ የዘንድሮ የ2024ቱን ከኛ ጋር ነው የሰሩት። ኤሴፋና የውድድሩ አጋር ነበርን። ለዛ ላይ ለተጫዋቾች ኢትዮጵያውያን ክለቦች እናንተ ናችሁ? 32 ቡድኖች አሉ። ከዛ ውስጥ ወደ 26ቱ ናቸው የኛን ልብስ ተጫውተዋል። ያው ታውቂያቸዋለሽ ክለቦቹን፣ ኢትዮጵያውያን ክለቦች አብዛኛውን አውቃቸዋለሁ። አሁን ለምሳሌ እዚህ ጋር ይሄ ራሱ የቦርዱ የኤሴፋና ቦርድ የሚለብሰው ነው እና ፕላስ ደግሞ ይሄ የመግቢያ ጊዜ የሚለብሷቸው ጠቅላላ ወደ 500 አካባቢ ተጫዋቾች ናቸው። ሰው ከዚህ ተመርቶ ነው እንግዲህ ለመጀመሪያ ጊዜ እንግዲህ ከኢትዮጵያ አምርተን ወደ አሜሪካ ልከናል ማለት ነው። ሀገር ውስጥም ውጭም እናረጋለን። ያው ሀገር ውስጥ ያለን ካምፓኒ ስለሆነን ሀገራችን ላይ ያለውን ነገር ቅድሚያ እየሰጠን ደግሞ ወደ ውጭ ደግሞ ምርቶቻችን እንልካለን ማለት ነው። ደስ ይላል። ማለት ከእኛ ሀገር ውጭ ላሉ ክለቦች ያሉ ተጫዋቾች ለብሰው ሜድ ኢን ኢትዮጵያ የሚል የእኛን ሀገር ማሊያ ለብሰው ማየት በጣም ደስ የሚል ነገር ነው። በጣም እንዳልኩሽ የላይቤሪያ ብሔራዊ ቡድንን ያው እየሰራ ነው። እንደውም ባለፈው ሳምንት ሐሙስ ላይ ከላይቤሪያ የላይቤሪያ እግር ኳስ ፌዴሬሽን ኤክስኪዩቲቭ ኮሚቴ አባል ከሆኑት ሚስተር ብራውን ከሳቸው ጋራ የስካይላይት ላይ እንግዶች በተገኙበት የፕሮዳክት ላውንች አድርገናል። የላይቤሪያን የደጋፊውን የተጫዋቾቹን ማሊያ የሚለብሱትን በባለሙያዎች እዚያ ይሻቸው ባለሙያዎች እዛ የተገኙት እንግዶች አስረድተዋል እና ምርታችንን በኢትዮጵያ አስመርቀንላቸዋል፣ አሳይተናል። በዛውም ደግሞ በቀጣይ የሚቆይ የ2 ዓመት የስምምነት ከላይቤሪያ ብሔራዊ ቡድን ጋር አድርገናል። ለላይቤሪያ ሕዝብ ደግሞ ይፋ እናደርጋለን ማለት ነው። አይ አሪፍ ነው። ስለዚህ ዋናው ወደፊት ልክ እንደና አዲዳስ ምናምን ኢንተርናሽናል ሞቷችንም እንደዛ ነው። ዋናው ወደፊት ዋናው ወደፊት ወደፊት ነው ሞታችን፣ ወይንም ሙቪንግ ፎርዋርድ በጣም ነው ሞቶ ማለት ነው። እንዴት እንደሚሰራ ማየት ፈልግ ያለው በርግጥ ግን ከዛ በፊት እዚህ ያሉ
ግራፊክ ዲዛይነሮች ጋር ስከሚደና እንዴት ነው ኦርደር የሚደረገው እንዴት ነው ዲዛይን የሚደረገው በጣም ጥሩ እስቲ እንትኑ ባለሙያዎች ነው ባለሙያዎች ጫው ደግሞ ታሳየሽ እንትን ያደርጉሻል እሺ የዚ የግራፊክ ዲፓርትመንት ባለሙያዎች ማን ነው ዲፓርትመንት ሄዱ አይ ታደስ አለ ስራ እንዴ ነው ቆንጆ በጣም አሪፍ ነው በጣም እዚህ ጋር የምታዩ የኢትዮጵያ ብሔራዊ ቡድን ዲዛይን ነው ቡና ቡና አይደል እሺ ይሄ ጥለት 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 ያ ካስተመርስ እናደርግላችኋለን ወር ደግሞ ሐሳብ ይዘው መጥተው ደግሞ እንደዚህ የሚሰጡን ከሆነ እኛ ህይወት እንዘራበታለን ማለት ነው። እስቲ አሁን ህይወት የተዘራበትን ቲሸርት አሳይኝ እዚህ ጋር ያለ ነው ማለት ነው። እሺ ኦኬ ይሄ የላይብሬሪው ብሔራዊ ቡድን የሆማቸው ማሊያ ነው። በቀዩ ማለት ነው በቃ በብሉ ነው ያየነው ሆምና አውዩ ማለት ነው። ይሄን እንመስላል አስተያየት ካለሽ መስጠት ትችያለሽ። እሺ ቀጣይ ደግሞ ምን ነው የኢትዮጵያ ብሔራዊ ቡድን ነው። ሶስቱም ማሊያዎች እዚህ ጋር እናገኛቸዋለን። የመጀመሪያው እንዳሳየሁሽ የሆሙ ማሊያ ነው አረንጓዴው። ኦኬ ቀድሜ ያየነው ማለት ነው ያየነው ይሄን ይመስላል ሆሙ ማሊያ ይሄ ነው። ቡናው ዲዛይኑ እንደዚህ ብሌንድ አድርጎ ፋይናል ፕሮዳክቱ ይሄንን ይመስላል ማለት ነው። ሁለተኛው የአዌ ዲዛይን ይሄንን ይመስላል። ይሄኛውም በግሉ የራሱ የሆነ ኮንሰፕት አለው እንጀራ ለመግለጽ ብሔራዊነትን ለመግለጽ የተጠቀምባቸው ነገሮች አሉ። እንዳልኩሽ ሶስት ከለሮች ናቸው ሆሙ አረንጓዴ በባንዲራችን ከለር ቢጫ እና ሶስተኛው ደግሞ ቀይ። ቀደም ምስሉ ላይ እንዳሳየሁሽ እኛው የሳቢያን ፊደልን የተጠቀምንበት ሶስተኛው ማሊያ ነው። ያምራሉ በጣም ቴንክ ዩ ፕሪንሲፕልም ሲምፕሊሲቲን ፕላስ ደግሞ ዘመናዊነትንም አንድ ላይ አድርገን ለመግለጽ ሞክረናል። ስለመጣሽ እናመሰግናለን። አመሰግናለሁ እኔ። እሺ ዛና እሺ ቻው። እሺ እዚህ ጋር የሺ የሰራተኞች ናቸው ደግሞ እስቲ እዚህ ክፍል ማርኬቲንግ ሶስትና ተባራለች እሷን ሀይ ሶስና ታደስ እንዴት ነሽ? እስካሁን ከዚህ በኋላ ላለው በሙሉ ፕሮዳክሽን ለሁሉም ነገር የመጀመሪያው ፊት በሩ እዚህ ጋር ነው ያለው። እንዴት ነው የሚሆነው? አብዛኛው ጊዜኛ ከስተመሮቻችን እንደምታይ ኦንላይን ላይ ነው የምንቀበላቸው። ከ70% በላይ ያሉት ከስተመሮቻችን ኦንላይን ላይ ነው ኦርደር የሚያደርጉት። እዚህ ጋር እንደምታዩ የተለያዩ አይነት ዲዛይኖች አሉ፣ ቁጥሮች አሉ፣ ሳይዞች አሉ። መጥተው 20 ፍሬ ፒክ አድርገው መሄድ ይችላሉ። ከ20 ፍሬ በላይ ከሆነ መውሰድ ይችላሉ ማለት ነው። የተዘጋጁ አሉ ማለት ነው። የተዘጋጁ ማሊያ በቁምጣዎች በጣም እናመሰግናለን ሶስና። እናመሰግናለን። እሺ እሺ። እዚህ ደግሞ ያው ዲጂታል ቴክስታይል ፕሪንቲንግ ይባላል። ዲጂታል ቴክስታይል ፕሪንቲንግ ይባላል የግራፊክስ ዲዛይን ከተሰራ በኋላ የፕሪንቲንግ እንሰራበት። እዚህ ጋራ ፕሪንቲንግ እዚህ ጋራ አዎ ይሹ ወረቀቶቹ ላይ እዚህ ጋር ወረቀት ላይ ነው መጀመሪያ ፕሪንቲንግ መጀመሪያ ላይ ወረቀት ላይ ተጠቅማ ከጨረስን በኋላ ታይዋለሽ እንዴት ታች ላይ ደግሞ ወደ ጨርቅ እንዴት እንደሚያደርጉት ማለት ነው። አሁን እነዚህ ማሽኖች ማለት በቃ ዲዛይኑን እንዳለ በከለር ወረቀት ላይ ነው ማለት ፕሪንት ያደርጉት። ይሄ የላይብሬሪ ማለት ነው። አይሹ ይሰራል። አሃ ይሄ ወረቀት ነው አይደለ? አዎ ነው። ይሄ አሁን ጨርቁ ነው የሚሆነው። ይሄ ጨርቁ ይሄ ጨርቁ ኦኬ። ይሄ ይወጣ ነው ለካ ይወጣ ነው ታትሞ ይወጣ ነው። አየሽው አይደል? ከላለው ወረቀቱ ነው ከላለው ወረቀቱ ነው። ስለዚህ ወረቀቱ እንትን ይላል። እሺ እዚህ ላይ እንትን ይላል። አሁን ይሄ የላይብሬሪ ቅድም ያየነው የቡድኖቹ ነው ማለት ነው። ገባኝ። ከዚህ ወጥቶ የሚሰፋው ማለት ነው። ከዚህ ወጥቶ ልክ በእንደዚህ አይነት መንገድ በጣም ይገርማል ግን የሆነ ማታቀውን ነገር ማየት ያስገርማል። አዎ አየሽው አሁን
ይሄ አሁን ከዚህ በኋላ የመጨረሻው ፕሮሰስ ምንድነው የሚሆነው? ተቀዶ መስፋት ጋርመንት ላይ ወይንም ስፌት ክፍል ይሄድና ይሰፋል ማለት ነው። ስለዚህ ቀደም እዛ ጋር ያየናቸው በወረቀት ፕሪንት የተደረጉትን ቀለሞች እዚህ ጋር ከወረቀቱ ወደ ተመሳሳይ ልክ ይሄም እንደዛ ነው እዚኛውም ጋር አሁን ይሄ የፋሲል ከነማ ነው ደግሞ የፋሲል ስፖርት ክለብ ይሄ ወረቀቱ ነው አሁን ተመልከች እዚህ ጋር ታች ላይ እንደዚህ ለብሳል አዎ ስለዚህ ቤቱ ጋር ነው እየወጣ ያለው ታች ላይ ግን ፕሪንት ኳሊቲው ነው አይሽው ኳሊቲው በጣም ይገርማል ይሄ የነዚህ ፔንት ኳሊቲው ደግሞ የነዛ ማሽነሪዎቹ የአዳዲስ ማሽነሪዎች ስለሆኑ ከለር ፍጥነት እነዚህ ነገሮች በሙሉ ያሟሉ ስለሆኑ ለዛ ነው አንድ አይነት ከለር ነው የሚወጣ አይሽው ራሱ ነው ወጣ ራሱ ከወረቀት ላይ ግን አይመስልም ኮረቀት ላይ ነው ስለዚህ አንድ ላይ የተፈበረከ ነው የሚመስለው ልክ ነሽ ፋይናሊ ሰብሊሜት ነው የሚያደርገው ለዩ ላይ ምንም አይነት ነገር ፊል አታደርግም ይሄን አይሽው ምንም እዚህ ደግሞ ከፈለ የሚሰራው የልብስ ስፌት ስራ ነው የምንሰራው ተመጣጣኝ የመጣውን ስራዎች በሙሉ ከካቲንግ ዜራ ሲኔቻለ ደግሞ ስፌት ስራዎች አሉት ካቲንግ አለ ከዛ በኋላ ስፌት አለ ከስፌቱ በኋላ ደግሞ አይረን ወይም ፓኪንግ ይባል ቦታዎች አሉና ያው ቶታሊ ፋይናሊ የመጨረሻው ልብሱ እንዳይሽው ከመጀመሪያው ከዲዛይን ጀምሮ ፕሪንቲንግ አልፈናል ከዛ ደግሞ ልብሱ ይሰፋል መጨረሻ ላይ ለደንበኛው ደግሞ በእንደዚህ አይነት መንገድ ምርታችንን እንሰጣለን ማለት ነው ይሄ ቢዚ ናቸው በጣም አዎ በጠቃላይ እንደ ሀብቴ ጋርመንት ወደ 300 ሰራተኞች አብረው ይሰራሉ እና እንደምታው እንግዲህ እግዚአብሔር ይመስገን እንግዲህ እየሰራ ነው ያው እንግዲህ በየቦታው አዎ ዋናው እንደው እቺን እንትን እቺ ሎጎ ያነሳና ነበር ቀደም አዎ ነግርሻለሁ ብዬሽ ነበር እሱ ላይ ሰው ምንድነው ዋናው ይሄ ያው የደብሊው አንዱ ደብሊው ነው ያሳየው ሌላ ግን ምንድነው መሰረሽ የስፖርት ልብስ አይደለም ማነቃቃት ስላለበት ምንድነው success እና sacrifice የሚል ትርጉም አለው success without sacrifice ወይንም ያለ ድካም ውጤት አይገኝም የሚል ነውና ካንድ ቦታ ሎጎን ተነስተሽ ስክቴጅ እስክጨርሽ ድረስ ምታቋርጨው ነገር የለም እኔ ግን ክራውን ነበር የመሰለች አንደኛ ክራውን ነው ምን አለ መሰለሽ ከዚህ ትነሽና እዚች እስክትደርሽ ድረስ መስመሩ አያልቅ ሶ ምንድነው በማንኛውም ውጣ ውረድ ውስጥ ሆነሽ ለምታመጪው ስኬት ምን ይገባሻል ማለት ነው ክራውን ይገባል ማለት ነው ያ ነው ዋናው የሚል ስም ይሰጣዋል ዋናው ወደፊት መሄድ ነው ማለት ነው ይሄን ይመስላል እንግዲህ በጣም አሪፍ ሀብቴ እንግዲህ አየን በጣም ብዙ እንቅስቃሴዎችን እንዴት እንደሚመረት ሁሉ ነው የተመለከትነው እና ያው ፋይናሊ መሄድ ስላለብኝ ምን ላዘጋጅልሽ ለልጆቼ ማሊያ እሺ እና የስፖርት ወዳጅ አለኝ ማሊያ በጣም ጥሩ እና የጂም መስሪያ በጣም ጥሩ ይሄ እንግዲህ ለልጆችሽ እነዚህ እናድርግልሽ ይሄ ለልጆቼ ነው ይሄ ያልኩሽ ደግሞ የኢትዮጵያ ብሔራዊ ቡድን ቲሸርት ነው ሆሙ ነው ኤክሴል ነው ኤክሴል ሳይዝ አለ እዚህ ጋር ደግሞ ላንቺ ደግሞ ሚዲየም አለ ቆንጆ ፊት አለ ስለዚህ እነዚህ ላድርግልሽና እስቲ እሺ በጣም አሪፍ እናመሰግናለን ጸገነት አመሰግናለሁኝ ሀብቴ ትራንስፈር ማለት ነው አቻለሻ አረፍ በይና ደረሰኝን ትቆርጥልሻለሽ እሺ አመሰግናለሁ በጣም አመሰግናለሁ እሺ መልካም ጊዜ እሺ ቻው